ጤና ይስጥልኝ ተመልካቾቻችን፣ እንደምን አምሽታችኋል? መልካም ምሽት እንዲሆንላችሁ እየተመኘን የምሽቱን ስርጭታችን ጎበዙ ልብስ ሰፊ የህፃናት ቲያትር ልጆቹ ካልባሌ ቦታ አድቀው የረፍት ጊዜያቸውን በመዝናናትና ትምህርት ማግኘት ያሳልፉ። በል ወንድነት እናያለ ላሸክም አሸክም ቆይ በቃ ቆይ ለጠቃው በል እሺ ሂድ ሂድ ምን ድርሰት ወልፍጋንግ ኦስበርግ ትርጉም ገድሎ አሰግደው ዝግጅት አዲስ ሕዝቅያስ ዘወትር ቅዳሜ ከጧቱ 3 ሰዓት ጀምሮ የመግቢያ ዋጋ ለሕፃናት 1 ብር ለአዋቂዎች 1 ብር ከ50 የሀገር ፍቅር ቲያትር መንገደኞች በራስ ቲያትር ልክ ይህ ሰዓት ደግሞ እንደ ተቃጠረ ሁሉ 4 ሰዓት ሲደውል ጥላሁን ጉግሳ እንደ ዶክተር ዘመንፈስ አይናለም ተስፋዬ እንደ ከድጃ አቦ እናንተ ወንድ ስትባሉ ሁላችሁም ያውናችሁ አንድ አዲስ ሴት ስታየው ስርስሯ ሱክ ሱክ ማለት ታበዛለች ሀና ተረፈ እንደ አበባ ሙልጌታ ባልቻ አማሃ ወርቁ ንጉሱ ዘውገ ይስሐቅ ኃይሌ ታሪኩ ምትኩ ዮብዳር ህላዊ መንገደኞች ድርሰት ተስፋዬ ገሰሰ ዝግጅት ገድሉ አሰግደው ረዳት አዘጋጅ ግርማ ሞገስ መንገደኞች ዘወትር እሁድ ከስምንት ሰዓት ጀምሮ በራስ ቲያትር የብሔራዊ ሎተሪ መደበኛ ጣ እያደገ መጣ። የሎተሪ ጣዎችን ማሻሻልና ማሳደግ የዞትር ጥረቱና ተግባሩ ሆነው የብሔራዊ ሎተሪ አስተዳደር አሁንም የመደበኛውን ሎተሪ ጣ ክፍያ ከፍ ማድረጉን ሲገልጽ ታላቅ ደስታ ይሰማዋል። በዚህ መሰረት አንደኛ ጣ ቀድሞ 2 ጣዎች እያንዳንዳቸው 40 ሺህ ብር ያስገኙ የነበሩት አሁን እያንዳንዳቸው 50 ሺህ ብር፣ ሁለተኛ ጣ ቀድሞ 2 ጣዎች እያንዳንዳቸው 15 ሺህ ብር ያስገኙ የነበሩት አሁን እያንዳንዳቸው 20 ሺህ ብር፣ ሶስተኛ ጣ ቀድሞ 3 ጣዎች እያንዳንዳቸው 8 ሺህ ብር ያስገኙ የነበሩት አሁን እያንዳንዳቸው 12 ሺህ ብር፣ እንዲሁም ሌሎች የመደበኛ ሎተሪ ጣዎች በደረጃና በስፋት አድገው ቀርበዋል። ብሔራዊ ሎተሪ የሁሉም ነው። ቲኬቱን መግዛት ጠቃሚ ነው። የብሔራዊ ሎተሪ አስተዳደር። Better
በት ወቅት የትምርት መሳሪያነቱ የግድ መከናጀት እንዳለበት ጓድ ፕሬዝዳንት መንግስቱ ገልጿል። በዛሬቱ ኢትዮጵያ በትምርት ዘርፍ የተገኘው ለውጥ በመንም መልካ ቢመዘን የሚያኮራ መሆኑን ተክሰው ይህም ውጤት ብዙ ሳይደክም የተገኘ ድላለ መሆኑን አስረድተዋል። በከፍተኛ የትምርትና የምርምር ተቋሞች ውስጥ የምርምርና ጥናት ባህል ከማናቸው ማይነት ተጽዕኖ ተላቆም በይበልጥ እንዲዳብርና ሰፊ ህዝብም የሳይንስና ቴክኖሎጂ ተጠቃሚ ብቻ ሳይሆን ሳይንስና ቴክኖሎጂ ባህልም እንዲሆን እንሻለን ብለዋል። አግራችን በመትከተለው አብታይ ፖሊሲ ወይም ህዝባዊ አላማ መሰረት ትምርትን እንዳስፈላጊነቱ በአይነትም ሆነ በመጠን ለህዝቡ ለማዳረስ ገና ብዙ ትግል እንደሚጠብቀን ጓድ ፕሬዝዳንት አስታውቀው የለቱ ተመራቂዎችም ሆኑ ቀደምት ምሁራን ከግል ምቾትና የብልጽግና ፍላጎት በማስበለጥ ለእናት አግራቸው ብዙሃን ህዝብ ጥቅምና ቤዛ መሆን እንዳለባቸው አስገንዝበዋል። የአዲስ አበባ ዩኒቨርሲቲ ጥራት ያላቸውን ምሁራን ለማፍራት ኢሰፓ መሰረታዊ ድርጅት አንደኛ ጻፊ ጋር በመሆን ደማቅ አቀባበል አድርገውላቸዋል። ከዚያም ህፃናት ለጓድ ፕሬዝዳንት እቅፍ አበባ አበርክተውላቸዋል። በዚሁ ጊዜ ጓድ መንግስቱ ኃይለ ማርያም በከፍተኛ የትምህርት ጉባኤ አባላትና ከዩኒቨርሲቲው ኃላፊዎች ጋር ተዋውቀዋል። ጓድ ፕሬዝዳንት የክብር ስፍራቸውን ለመያዝ በከፍተኛ የትምህርት ጉባኤ አባላትና በዩኒቨርሲቲው ኃላፊዎች ታጅበው ወደ አዳራሹ ሲያመሩ የዕለቱ ተመራቂዎችና በአዳራሹ የተገኙት እንግዶች ጓዳዊና ደማቅ አቀባበል አድርገውላቸዋል። ከዚያም ጩም ሩቃኑን በቀደም ተከተል መሰረት የየኮሌጁ ዲኖች ለጓድ መንግስቱ ኃይለ ማርያም በሚከተለው አቋሃን አቀርበዋል። ያው መስከ መከተል ነኝ ተቻለኝ ነው ለማበረከት ጥረት አደርጋለሁ። በዚሁ በአዲስ አበባ ዩኒቨርሲቲ ውስጥ ነው ወይንስ በሌላ የሥራ መስክ ተሰማርተው? በዚሁ በአዲስ አበባ ዩኒቨርሲቲ የኬሚስትሪ ዲፓርትመንት ውስጥ።
እሺ ወደፊትስ እንደው በዚህ ሙያው ተመሳሳይ የሰለጠነ የሰው ኃይል ለማፍራት በርሶ በኩል የሚያደርጉት ጥረት ምንድነው? እኔ ተምሬ ለዚህ ለመብቃቴ ሁሉ ሌሎችም ወጣቶችን ያለኝን እውቀት የማካፈል የማስተማርና አቅሜ በፈቀደ ሁሉ ለጥሩ ደረጃ ለማድረስ ከፍተኛ ጥረት አደርጋለሁ። ዲን ደምሱ ገመዳ የድህረ ምረቃ ትምህርት ቤት ዲን ነዎት። የአዲስ አበባ ዩኒቨርሲቲ ዘንድሮ ለመጀመሪያ ጊዜ ሁለት ኢትዮጵያውያንን በፒኤችዲ ዲግሪ አስመርቋል። አሁን ለመጠየቅ እንፈልገው ይህ የትምህርት ይሄ ፒኤችዲ ትምህርት ለመቀጠል ወደፊት ምን እቅድ እንዳለ ቢነግሩኝ። አዎ እንደምታወቀው የፒኤችዲ ፕሮግራም በከፍተኛው የትምህርት ደረጃ ነው። በዘንድሮ አሁን በኬሚስትሪ ሁለት ተማሪዎች ፒኤችዲ ፕሮግራም አግኝተዋል። ሌሎች ፒኤችዲ ፕሮግራሞች የጀመርናቸው አሉ። በባዮሎጂ ለምሳሌ ከሁለት አመት በፊት ፒኤችዲ ፕሮግራም ተጀምሯል። ከአንድ አመት በፊት በቋንቋ ማለትም እንግሊዘኛን እንደ ሁለተኛ ቋንቋ በማስተማር ተጀምሯል። ጸድቀው በቅርብ ቀን ውስጥ ደግሞ ፕሮግራም የሚጀመርባቸው ፒኤችዲ ፕሮግራም የሚጀመርባቸው የትምህርት መስኮች አሉ። ለምሳሌ ያህል ለመጥቀስ በታሪክ፣ በሊንግዊስቲክስ፣ በሊትሬቸር እንዲሁም ደግሞ በአምስቱ አመት ፕላን ውስጥ ማለት በ1982-86 ባለው ጊዜ ውስጥ በርከት ባሉት የትምህርት መስኮች ፒኤችዲ ፕሮግራሞች ይጀመራሉ። ይሄም ደግሞ የድህረ ምረቃ ፕሮግራም የእድገት ውጤት ነው። 10 አመት ያህል በማስተርስ ፕሮግራም ሲካሄዱ ቆይተዋል። እነኚህ ፕሮግራሞች እድገታቸውን ጨምረው ቁልፍ በሆኑ በአገር በሚፈለጉ የትምህርት መስኮች ፒኤችዲ ፕሮግራሞች ደረጃ በደረጃ እንደሚጀመሩ ግልጽ ነው። ዲን ደምሱ አሁን የተመረጠበት መስክ የኬሚስትሪ ነው። ሁለቱ ኢትዮጵያውያን በኬሚስትሪ የምርምር ጽሑፋቸውን አቅርበው ነው በዚህ ለፒኤችዲ ዲግሪ የበቁት። ይህ የተመረጠበት ዋናው መመዘኛ ምን እንደሆነ ይነግሩኛል? አዎ እንደሚታወቀው የሳይንስ ፋክልቲ ከአዲስ አበባ ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባን ከመሰረቱት ውስጥ አንዱ ነው። ስለዚህ የኬሚስትሪ ዲፓርትመንትም ከዚሁ አንዱ አንጋፋ የሆኑት ዲፓርትመንቶች ነው ውስጥ አንዱ ነው። በዚህ ዲፓርትመንት ውስጥ የተሟላ የሰው ኃይል አለ። በአሁኑ ጊዜ 9 ያህል ፒኤችዲዎች ምርመራቸውን የሚያካሄዱ ምሁራን አሉ። ዲፓርትመንቱ ያለው Barbara, what do you
ጥልኝ የፕሮግራማችን ተከታታዮች እንደምን አመሻችሁ። የዛሬ ምሽት የህብረት ሪት ፕሮግራማችንን ቀደም ሲል በተመለከታችሁት ነጻነት መለሰ በተጫወተችው ሙዚቃ ጀምረናል። ቀጥሎ ደግሞ ግርማ መንትስ ኖት ሌላ ሌላ ከሷ ሌላ እያለ በሚጫወተው ጨዋታ እናቀርብላችኋለን። ሌሎች ዝግጅቶችም እንደየቅደም ተከታታቸው ይቀርባሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። መልካም ምሽት። Lela, lela, casualela, lela, lela, no manda. Era te tena que me calalo que me va. Erat jenna jam dagam thubatha, inkhane lele batjenna kudrava. Jamu mai selchi, ya fahamaro lela, yimengi kholbe, dagam khaswalela, lela yasmeni nim, dinka fatatero, lefeswa thamni. Lemotre la mtwa Lera lera casualera Lera lera casualera
ليلة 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 كسوة ليلة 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 كسوة ليلة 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 نوم هبا إرابت تنجم قلالنا وكمتوا Shut up.
Perci, perca
ከቀረሽ በርቺ ብትሻሞኝ ስታይ ምንድነው ያሸሸሽ ሐኪም መድኃኒቴ መሆንሽን እያወቅ ክፉም ይስራ ጥሩ ጊዜ ማላፊ ነው ወዶ ለታመመ ሐኪም ፍቅረኛው ነው ወዶ ለታመመ ሐኪም ፍቅረኛው ነው Chanegalo, chanegalo.